Happy birthday to you. Happy birthday to you. Happy birthday. ሚሚሻ! አቤት! ደህና ነሽ? አለሁልክ። አለሽ? ዛሬ ካሜራ አስከትዬ ነው የመጣሁት። ሃይ! ታናሽ እህቴ ነኝ። እንዴት ናችሁ? ሰላም ነው? ደህና ነሽ? እግዚአብሔር ይመስገን። ሁሉ ሰላም? አለሁልክ አቤት። አለሁ። ስልክ አታነሽም? ስልክ ያው ባትሪ ዘግቶ ቻርጅ ላደረገው እኮ ነው አሁን ራሱ። ኦኬ። ፒስ ነው? አለሁልክ። አረ የሚበላ ነገር እስኪ ምን እርባሃል? ግን ከዛ በፊት ራስሽን አስተዋውቂ አንዴ። እንዴ ሰላም፣ እንዴት ናችሁ? አለን ማንን በል። መክሊት እባላለሁ። እሱ ታናሽት ነኝ። መክሊት ብራነ። ሚሚ አትያቸው? ምን? አይ ሚሚ የቤት እሺ፣ መች እባላለሁ። ለማንኛቸው እሺ። ሚሚሻ ወይ ስሚ፣ በጩጬነት የምታስታውሺው ይሄ አለ አይደል? ጨዋታዎች ምና እስቲ ያሳለፍ የልጅነት ነገር ትንሽ እስቲ እንንገራችሁ። ምንም አላስታውሰው ነገር አለ። ጠረጴዛው ላስተጋል ወይስ የተበላሸ? ችግር አስተጋለሁ። ተጨክቶ ተጠቅቶ ምንም አላስታውሰው አለ። ምን እኮ እስኪ እኔ ፈነከትሽኝን ልንገራቸው እንዴ? እላጭ እዚህ ጋር ፈነከተች ይሳንት ታየ ላሳያችሁ እንጂ እውነት አለ። ከባድ ነው። ጋንግስተርት አይኑር። እኔ የሚገርም እሱን ፓርት አላስታውሰውም። ሁሉ እንዴ ጓሮ ከተኩት እዚህ ለኛል። ግን ሁሌ የሆነ ነገር ስትፈልግ ሶስት ወንዶች ነን ቤት ውስጥ፣ እሷ ነች አንድ ሴት። ቀጥቅጠውኛል። እኔ እሷ ሄዳ ታቃጥራለች። እነሱ የሚገርም እንደዚህ ባለሙያ ሆነሻል። እስቲ የምታስታውሹን እሺ፣ አንዳንድ ጨዋታ አንዳንድ ጨዋታ የልጅነት ከትምህርት ቤት ማያቀሃል እንዴ? ቤተልሔም ስንማር እኮ አይ ምን ታስታውሻለሽ? የተለያየ ጫማ አድርገህ ስትሄድ አንድ እግር ሌላ አንድ እግር ሌላ፣ ሆን ብለህ ተሳስቶ እኮ አይደለም፣ ሆን ብሎ ፋሽን ለማድረግ አስቡ። እና ሰው ሁላ ይገርመው ነበረ። ደግሞ ኮፒ እናደርጋለን በ20 ሳንቲም ኦር በ10 ሳንቲም ኮፒ እናደርግና በሳንቲም አድርገን በ50 ሳንቲም ኤሚነም 50 ሴንት ቱፓ ማይደረግ አልነበረም። ብላ አንተ የዘፋኞች ምናምን ፎቶ ኮፒ እያደረግን ያኔ እንሸጥ ነበረ። ኤሚነምን ማስታውሰው ኤሚነም በፍቅር ነበር የሚወደውና ራፕ ጆሮዬ ደነቆረ። በጣም ነበር ራፕ የሚያደርገው፣ በጣም ነበር የሚወደው። እኔ አሁን ማረሰው ልንገርሽ፣ ግቢ ውስጥ ሰፈር ውስጥ አረ ሌላ ማስታውሰው ልንገራችሁ። እሺ ልደቱ ነበርና ለኔክስት ዴይ ልደቱ ነበረ። ሶ ከከዝኖቻችን ጋር አብረን ነበር። አንድ ትምህርት ቤት ነበር የምንማረው ከነብርክቲ ብሌ። ከዛ ትምህርት የለም ብለን እኛ ልደት ለማክበር ነው የቀረነው ቤት። ትምህርት የለም ብለን ቀረ። እነሱ ሁሌ የእሱ ወይም የኔ ልደት ከሆነ ይመጣሉ ቤት ደግሰን። እነሱ ከነ ዩኒፎርም ቤት ድረስ መጡ። እንዴ ትምህርት አልነበራችሁ? ቆይ ይሄ ልደት ይለፍ እያለ ልክ ሲያልፍ እነሱ ወደ ቤት ሲሄዱ እኛ ተቀጠቀጠን። ማስታወስ ኦኬ። ሌላ ስም ታስታውሳለህ አንተ? ኳስ ስጫወት ሁልጊዜ እንትን ነው ሲጫወቱ በጣም አቃጣሪ ነች። እኔ አላቃጥርም ነበር ኳስ ሲጫወቱ። ለማንኛውም እኔ አንግል ነበር አንግል ወይ ደግሞ እኔ ሚሚ እግዚአብሔርን እረሳለሁ። እግዚአብሔርን አንግል ሆነ ስታቀነስ አረ ከባድ ነው። ሌላኛው አንግል ማን ነው? ነው እኔ አንቺ አንድ አንግል እሺ። ሁሉም
ያሪፍ ነው። ሰኑኒ ብቻ ነኝ ሴት ያለሁት እና ባቃንጮ ስላቻ ይጫወቱልኝ። ሶ ኳስ ነው ኳስ ሲራገጭ ወይ በረኛ ነው የሚያደርጉኝ ወይ አንክ የሴት አንግል አይታችሁ ታውቃል? ምን ሱሪ ያለ ነበር እንደምለብሰው እንደናንተ? ያው ያን እኮ ማለት ሴቶችም ሱሪ ነበር ብዙዎቹም ያረጉ። ልጅነት ፎቶአችን ይሄንን ይመስላል። ዩት ብዙ ፎቶዎች አሉ። እርሻ ላይ የተነሳ ነው። ዋው በጣም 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 ነው። ይሄን ፎቶ ዩት በጣም ጸጉሬ ፓንኮ ነው። ሌላት በቃ ትምህርት ቤት በጣም በጥባጭ ነበር። ጎበዝ እና በጥባጭ ተማሪ ነበር። አስተማሪዎች የሚወዱት ልጅ በዛ ላይ ጎበዝ ተማሪ ነው፣ በጥባጭ ነው። ሌላ ምን ነበር የምታረገው? የማያውቀው የለም። የማያውቀው ካጠፋ እናታችን የወላጅ ኮሚቴ ነበረች። ወዲያው እሷ ጋር ነው የሚደወለው። ትንሳኤ አጥፍቷል። ከመመላለሱ የተነሳ ያንግሉ በጣም ነው የተመቸኝ። እሺ ኮክ የነ ጂሚ ግቢ የሚባል ነበረ። ከኛ ከነሱ ቤት ግንብ ላይ አንተ እየተሰቀል ካንተ ተወርዳለ ይቀበላል። ከአጠገባችን ጂሚ ግቢ የሚባል ነበርና ፕሪማቸው ከኛ ግንብ ጋር አንድ ላይ ነበር። ግንብ አንድ ነው። አንድ አጥር ነን፣ እንዘርፋለን። ይህን ፕሪም ነው የምታችሁ። ከዛ አንዳንዴ ወድቆ እዛ ግቢ ይገኛል ለመውጣት አሳብ ለመለው ትልቅ ግቢ ነው። በዛ ወጡ በዚህ ተፈጥፍጥ አቤት እኮ የልጅ እንደ ጨዋታ። ቤቼስ ፋሽን የመጣ ጊዜ ፈረንሳይ ለጋሱ ኖረናል። ጃንሜዳ በጣም ባስኬት ምናምን ኤንዷን በጣም ፋሽን ነበር ያኔ። ቤቼስ ካሴት ፋሽን በመጣ ጊዜ ያው ልጅ እኮ አይጫወት እንሳላት ጭምርል እንጆ ምግብ ቴንክ ዩ ዌልከም አጋብኩ ነው አረ ትንሽ ብለህ እውነት ቴንክ ዩ በእውነት ይህን አስተርፈል ትወጣ ነው። ልውጣ እባክሽ፣ የምንሄድበት ቦታ አለ። የት ትሄዳለህ? አላየሽም ቪዲዮ ከጩጮቹ ጋር ከነሉ ጋር የሰራኸው ቤት ደምስቴቱ እነሱ ጋር አሁን የደረሰበትን ላይ ልሄድ ነው እና ቤት ኪራይ ልነግርህ አልችልም። እንደውም ዲስካውንት አለ ምናምን እያሉ ተወጫት ትሄጃለሽ ታይዋለሽ። ደስ ይለኛል በጣም። ይዘኝ ትሄዳለህ? ምንድን ነው ዲስካውንቱ ምናምን ይነግሩናል። ልብስ ልቀይር፣ አምስት ደቂቃ በእውነት አፍጥኙ። እሺ ከዚሁ ቀይሬ ነው የምንወጣው እና አልቀይ አንድ ሰዓት ከዚህ በኋላ አምስት ደቂቃ አይደል ያለች አሁን ልጠብቅ ነው። አረው ሚሚ! አቤት። በእናትሽ የምርህን አይደለም አቢ? አረ ምሬ ነው እንዴ? ትቀልጃለሽ እንዴ? ይላችሁ ሽዮ አምስት ደቂቃ ብላኛለች አለ። ይሄው አሁን ሁለት ሶስት ደቂቃ ምናምን ሄዷል። እኔ እህቴን አውቃታለሁ ማለት አንድ በትንሹ አንድ ሰዓት ትቆያለች። መጣሁ ጨረስኩ። ያ አምስት ደቂቃ ጨረስኩ። ስንት ሰዓት ነው የመጣችሁ? አምስት ደቂቃ ነው እንደ ያው የሴት ነገር ታውቀ እንዲ ኑጣ ለለለለለሊ በጣም ነው የረፈደው። አይ ነው ይቅርታ፣ በጣም አሳፈድኩህ። በጣም ረፍዶ ነው። ኪራ ኦኬ
አማና እንዴት ነህ? ፒስ ነው? ሰላም ነው? አለው አለ። ሲስተር ነች። ፒስ ነው? እንዴት ነው? ዛሬ እንግዲህ አመጣጤ ባለፈው ለልጆቼ ገዝቻል ነበር ቤት። ቤቱ ምን ላይ እንደደረሰ እና ደግሞ ያንን ቪዲዮ አይተው የገዙ ሰዎች እንድታሳየን ስላሉኝ ነው። ኦኬ እሺ በጣም ቆንጆ። ያው ዛሬ እንግዲህ ያው ከእንግዳ ጋር ይመጣው ማለት ነው። ይባላል ያው ከዚህ በፊት ትንሳኤ ቤት ሲገዛ እኔ ነበርኩ የሽያጭ አማካሪ። ቆንጆ ቤት መርጠን እኛ ሳይት ላይ ቆንጆ አማራጭ ይዟል ለልጆቹ። ስለዚህ እስቲ ያለውን ነገር ያው ዲስካውንት ያለውም ትክክል ነው። ልዩ ቅናሽ አድርገናል በዓልን አስመልክቶ፣ እሱንም በደንብ እንመለከታለን። ዲስካውንትም እንዳለ ነግሮኛል እና እኔም በጣም በቤት ላይ ስለተማራኩ ነው ቤት መግዛት ስለምፈልግ ያለውን ነገር አሳውቀኝና ጥሩ አጋጣሚ ነው በዲስካውንት። ትክክል ነሽ። ባለፈው ስላሉት አማራጮች ስለቤቶቹ ዝርዝር መረጃውን አድርሰሃታል ብዬ አስባለሁ። ግን ደግሞ የዋጋ ቅናሹ ያው አንተም ጋር ኢንፎርሜሽኑ የለም፣ ያው በስልክ እንደነገርኩ ነው እንጂ ዝርዝር መረጃውን አልነገርኩም። ግን ስለ ፋሲሊቲው ብቻ ስላሉት አማራ ሰርቪሶቹ ልንገርሽ እና ቀጥታ ዲቴል ነገር እንደምታደርስልኝ ያው ምንም ችግር የለኝም። ስለዚህ ቀጥታ ወደ ዋጋው እንሄዳለን ማለት ነው። የኛ ጌትድ ኮምፓውንድ ነው፣ ሙሉ ባለግቢ አፓርትመንት ቤት ነው። የሜዳ ቴኒስ መጫወቻ የያዘ ነው። ስለዚህ እሱን እኛ በደንብ አድርገን አሟልተን ነው ይዘን የመጣ ነው። በተጨማሪ ደግሞ ምን አለው ይሄ ለሰርግ ለልደት የሚያገለግል ሰፋ ያለ ቦታን የሚይዝ አዳራሾችን አዘጋጅተናል። በዛውም ልክ ደግሞ ላይብረሪ ለልጆች ለህፃናት፣ ያው ልጆች በምግባርም በእውቀትም ነው የታደሱ እንዲሆኑ የሚፈለገው እና በተጨማሪም ደግሞ እንደዚህ መናፈሻ ኤሪያዎች፣ ግሪን ኤሪያዎች፣ ወክ የሚደረግባቸው ሰፋፊ መንገዶችን የያዘ ነው። አንድ ደንበኛ አንድ ነጠላ አፓርታማ ወይ ደግሞ አንድ ቤት ብቻ በመግዛቱ ከግቢው የሚያገኘው ፋሲሊቲ ነው። ሌላው ደግሞ ወደ ብሎኮቹ ስንመጣ ያው ብሎኮቹን ተጠቅመን ነው ወደ ቤታችን የምንገባው እና አምስት ሊፍት እንገጥማለን። እያንዳንዱ ብሎክ ላይ አምስት ሊፍት እንገጥማለን። ያ ማለት ምንድን ነው? አራት የነዋሪዎች ማመላለሻ ወይም ደግሞ ፓሴንጀር ሊፍት የምንላቸውንና አንድ ሰርቪስ ሊፍት ወይም ደግሞ ካርጎ ሊፍት ተብሎ በሚታወቀው የእቃ ሊፍት ነው የምናደርገው። ያ እንዲሆን የሆነው ምንድን ነው? ሃይ ራይዝ ቢልዲንግ ስንገነባ ሰው ከፍ ብሎም ቢገዛ እቃዎቹን በደንብ አድርጎ ለማጓጓዝ እንዲያገለግል በማሰብ ነው። በሰራተኛ ሆነ መቼም አሁን 25 ድረስ ገምተን ደግሞ ሊፍቶቻችንም ስፋታቸው በጣም ዘመናዊ የሆኑ ናቸው። ሰፊ ሊፍት ነው። ያ ማለት 2.2 በ2.7 ካሬ ሜትር ኦልሞስት ወደ 5.4 ካሬ ሜትር ስፋት ያላቸው የራሳቸው የሆነ ባካፕ ባትሪ ያላቸው መብራት ቢጠፋ 24 ሰዓት ራሱ በባካፕ ባትሪ መንቀሳቀስ የሚችል ዘመናዊ ሊፍት ነው። ሌላው የብዙ ገዢዎች ጥያቄ ሆነው ያንቺም ያው በውስጥሽ አልጠየቅሽኝም እንጂ ይዘሽው ነው የሚሆነው ፓርኪንግ። አሁን ፓርኪንግ ላይ ወደ ታች 3 ቤዝመንት ከፊት ለፊት ስሎፒ ስለሆነ ከፊት ለፊት 3 ቤዝመንት ፓርኪንግ አለን፣ ከኋላ በኩል ደግሞ 6 ቤዝመንት አለ። ኦቨርኦል እሱ ተደምሮ በጣም ሰፊሸንት የሆነ ፓርኪንግ ስፔስ እንዲኖር ያደርጋል። ያም ሆኖ ግን ከአንድ ቤት አሁን 2-3 መኪና ያለው ሊኖር ይችላል። አሁን እናትም አባትም ልጆችም ሲኖራቸው ደግሞ ኤክስትራ ተጨማሪ 100 መኪና ማቆም የሚችል ገስት ፓርኪንግ አዲሽናል ደግሞ እንደዚሁ እናዘጋጃለን ማለት ነው። ያ ብቻ ሳይሆን አሁን የኤሌክትሪካል መኪናዎች እየገቡ የነዳጅ መኪናዎች እየወጡ ስለሆነ ኤሌክትሪካል ካር ቻርጅ ስቴሽን በየቦታው እንገጥማለን ማለት ነው። እሷ ኖርማሊ አሁን በወር የምትከፍለው የቤት ክራይ አለ እና ያንን የቤት ክራይ በየወሩ ለቤቱ ክፍያ እያደረገች ቤት ለማግኘት ነው። እሱም ደግሞ የሚሆኑ ሰፊ አማራጮች ነው ያለን። አይ ቲንክ ዋጋዎቹ የምታስታውሳቸው ከሆነ ምናልባት የራስህን ቤት ታስታውሳለህ። ግን ስቱዲዮ 56.6 ካሬው እዚህ ጋር እንደምትመለከችው 56.6 ካሬው ስቱዲዮ ትንሱ በገዛ ጊዜ የነበረው 6,021,000 ብር ነበረ። 602,000 ብር ነበር ቅድመ ክፍያ የሚጠበቅብሽ። አሁን ግን በዲስካውንቱ 5,605,000 ብር ሆኗል ቶታል ዋጋው። ቅድመ ክፍያ አድቫንሱ 560,000 ብር ከፍለሽ ቤት መያዝ ትችያለሽ ማለት ነው። 77.7 ካሬው አሁን ባለው በዲስካውንት ዋጋ ካየሹ አጠቃላይ ዋጋው 7,694,552 ብር ነው። እዚህ ጋር ቅድመ ክፍያ 10%ን 769,455 ብር ብቻ ከፍለሽ እንደዚሁ ቤት መያዝ ትችያለሽ ማለት ነው። ባለ ሁለት መኝታውንም ካየሽ ከ128.9 ካሬ ሜትር ጀምሯል እንጂ ቤቱ ቶታል ዋጋ የሚሆነው 12,764,128 ካሬው ቅድመ ክፍያ የሚሆነው 1,276,400 ብር አካባቢ ነው የሚሆነው። የ146 ካሬ እሱ አሁን በሰዓቱ 15,648,000 ብር አካባቢ ነበር የገዛው። እሱ ራሱ አሁን ቅናሽ አድርገን 14,537,455 ብር አድርገነዋል። ቅድመ ክፍያ 1,453,745 ብር ነው የሚከፍለው። እዚህ ጋር ኦልሞስት ወደ 1.3 አካባቢ ቅናሽ አለ መጀመሪያ ከነበረው። ባለ አራት መኝታውን 181 ካሬ ገዝቶ አንድ ሰው 20 ሚሊዮን ያልሞላ ነው የሚከፍለው እኛ ጋር። ስፔሻሊ አሁን በዲስካውንቱ 17,864,829 ብር ነው የሚከፍለው።
ለዚህ ቅድመ ክፍያ ምን ጠይቀው 10% ብቻ 1,786,000 ብር። እኛ ጋር ከሌሎቹ ሪል ኢስቴቶች የሚለየን በዲዛይን የኛ ቤቶች ግን ያንን ችግር የቀረፉ ናቸው። ምክንያቱም ሰርቪስ ኳርተር ሰሚ ፕራይቬት እና ፕራይቬት የሚባሉትን ኤሪያዎች ኪፕ ያደረገ ነው ዲዛይናችን። አንድም ዩኒክ የሆነ ዲዛይን ያዝ ነው እኛ ነን ሪል ኢስቴት አዲስ አበባ ማለት ነው። ያ ማለት ምንድነው? ለምሳሌ እንደገባሽ ወደ ሳሎን የምትገቢበት ዲዛይን የለም። እንደመጣሽ ኪችን ኖረናል። ከኪችኑ አጠገብ ባልከን ያለው ሰፊ ናቹራሊ ቬንቲሌት እንዲያደርግ እናደርግበት ባልከን ያለ። ከሱ ትይዩ ደግሞ የሰራተኛ ክፍል ወይም ደግሞ ሜዲስ ሩም የራሷ ከሆነ ባዝሩም ጋር ያዘ ነው ማለት ነው። ስለዚህ ሎቢዎቹም ሰፊ ናቸው። የማሰቢያ ጊዜ ይሰጣል። ልክ እንደገባሽ በስተቀኝ በኩል ሳሎን ይኖረናል። ሳሎኑም ያው ሰፊ ነው። ሰፊ ሳሎን አለን። በሳሎን በኩል ባልከኒ ይኖረናል። እንደዚሁ እንደተመለሽ ደግሞ ስቶር ላውንደሪን የመሳሰሉትን ያካተተ ነው ዲዛይናችን። እያንዳንዱ ቤት ደግሞ ልዩ የሚያደርገው ይሄ ጨለማ የሚባል ቤት የለም እኛ ጋር። ሁሉም ቤቶች በደንብ አድርገው ናቹራል ላይት ወይም ደግሞ ብርሃን ያገኛሉ። ስላይድ የሚያደርግ መስኮት ሁሉም መኝታ ቤቶች ላይ አለ። ሁሉም ሳሎኖች ባልከኒ ያላቸው። በተጨማሪ ማስተር ቤድሩሙ የራሱ የሆነ የመታጠቢያ ክፍል ከባልከኒዎች ጋር ያለው ነው ማለት ነው የሚኖረው። ያ ማለት ዲዛይኑ በራሱ ለየት ያደርገናል። ያው ለሸመን ይመስላል። ሶ ሊቪንግ ሩሙ ይሄ ነው። ሶ ዘ ሆል ሴት ይሄ እንደምታይ ሳሎኑ ይሄ ነው። መኝታ ቤቶቹ ሁለት መኝታ አለው። ባዝሩም ይሄ ሶስተኛ አዲስ ቱ ቤድሩሙ ማለት ነው። አ ኪችን አለሽ። እንደዚህ ሲምፕል ነው ሴቲንጉ። በጣም ደስ የሚል የራሴን ቤት ምን ላይ እንደደረሰ ሁለተኛ ደግሞ የገዙ ሰዎች አሉና ኮሜንት እያደረጉ ስለነበር ቤቱ ምን ላይ እንደደረሰ አሳየን ስላሉኝ ስለመጣው ወደ ሳይት እንሂድ። እነሱ ሚዩት ማለት ነው። ይመቻቹ፣ ተከተሉን፣ እዛ እንሄዳለን። የሞስተር ፕሮባቢሊቲ ሰፊ አ ፕሮግረሱ ነው አንቺ የመጣሁት እኔ ከሁለት ወር በፊት ነው። ከሁለት ወር ምናምን አይመ ሰከንድ ፍሎር ላይ ምናምን ነበር። አሁን ይሄ የት እንደደረሰ በጣም ፈጣን ነው። አልሙኒየም ፎርሞር ካንዱ አድቫንቴጅ እሱ ነው። እንግዲህ እንደምታዩት አክቲቭሊ ነው የምንንቀሳቀሰው። የትኛውም ሰዓት መጣችሁ መጎብኘት ትችላላችሁ። በዚህ ደረጃ ነው እንቅስቃሴው የሚሆነው። አሁን ላይ ደግሞ ላንቺ ምን ሰጥሽ አንድ አድቫንቴጅ ምንድነው? ዝቅተኛ ፍሎር ያላቸው ቤቶችን ለተወሰኑ ደንበኞች ብቻ አውጥተናል። ማለት የተወሰኑ ቤቶች ነው ያወጣነው። ሪል ስቴት ማርኬቱም ያው ፈርስት ካም ፈርስት ሰርቭ ነው። ቀድሞ የመጣ ቀድሞ ነው የሚስተናገደው። በዛ ደረጃ ጥሩ ሳን የመጣሹ ዲስካውንቱን ተጠቅመሽ የተሻለ ነገር ደግሞ እንደምትይዥ ያው እርግጠኛ። እስቲ ውስጥ ንግባና ሚሚዬ ይዋ። አሁን ያለነው እንግዲህ አንደኛው ፍሎር ላይ እንገኛለን። እንደምታየው እንግዲህ ኮንክሪት ኳሊቲውን ማየት ትችላለህ። እነኚህ አሁን በሙያው ያለ ሰው ያውቀዋል። ይሄ አሁን ሺሮል ይባላል ስትራክቸሩ። ያ ማለት ምንድነው? ሳሎን ላይ አሁን አንዳንድ ቤቶች ኮለን ይኖራቸው። ያን ኮንሰፕት ያ ነገር እንዳይኖር በማሰብ ነው። ይሄ አሁን ግርግዳ ውስጥ የሚቀበር ነው። ኳሊቲውን መታየው ማለት ነው። ኢንፎርመር ከተሰራ ኳሊቲውን መታየው ነው የሚሆነው። ግን ደግሞ አንድ ይሄ ኮለን መሃል ላይ ሲኖር ውበት ይቀንሳል። የቤትህን ኢንተሪየር ዲዛይን እንዴትም ማስዋብ አትችልም። ስለዚህ ሚሚ ኤድል ሳይመልጥሽ መግዛት አለብሽ። ለማንኛውም እንደሰማችሁት ዴምሲ በጣም የሚገርም ዲስካውንት አላችሁ። በ500,000 ብር የቤት ባለቤት መሆን ሪል ስቴት በዚህ ሰዓት መግዛት አዋጪ የሆነ ኢንቨስትመንት ነው። ስለዚህ ሁላችሁም ቤት ግዙ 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 ላለው ሲስተርም ዛሬ እየገዛች ነው። ይመቻችሁ። እንደ ሁል ጊዜው እንወዳችኋለን እና ከብራችኋለን። ዋን ላቭ። ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳይረሳ። ይመቻችሁ።